ለማታውቁት ዩቲዩብ ላይ በጣም መሸቀል በጣም ቢዝነስ ብር ማግኘት ይቻላል እንደስከፈለጋችሁ ድረስ መስራት ይችላልላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም እንደምናላችሁ የረሻድ አፕ የዩቲዩብ ቻናል ቤተሰቦች ረሻድ ነኝ ከረሻድ አፕ የዩቲዩብ ቻናል ዛሬ የምናየው ቪዲዮ የዩቲዩብ ቻናላችንን እንዴት ማስተዋወቅ እንዳለብን ወይ ደግሞ ዩቲዩብ ቻናላችሁን እንዴት ፕሮሞት ማድረግ እንዳለባችሁ ያው እኔ የማቃቸውን አካፍላችኋለሁ እናንተ ደግሞ ይሄን ቪዲዮ አይታችሁ ከጨረሳችሁ በኋላ ለየት ያለ መንገድ ወይ ደግሞ ለየት ያለ የምታውቁት ነገር ካለ እዚህ ቪዲዮ ላይ ያልተጠቀሰ ነገር ካለ ኮሜንት ላይ ጻፉልኝ ወይ ደግሞ በውስጥ መስመር አሳውቁኝ ለሌሎች ዩቲዩበሮች ወይ ደግሞ ዩቲዩብ ላይ መስራት የሚፈልጉ ልጆች ይፈልጉታልና ለነሱ እናስታውቃቸዋለን ማለት ነው እና ቪዲዮውን ላይክ ሼር ሳታረጉ በፍጹም እንዳትወጡ ፕሊዝ ሐሳብና አስተያየታችሁንም ኮሜንት ላይ መጻፋችሁን እንዳትረሱ እጠብቃለሁ እሺ ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ረሻድ ነኝ ከረሻድ አፕ የዩቲዩብ ቻናል እና ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ የምሰራችሁ ቪዲዮዎች በፍጥነት ለእናንተ እንዲደርሳችሁ ደግሞ የደውል ምልክቷንም አንዴ መንካታችሁንም እንዳትረሱ እሺ ወደ ቪዲዮ ስንገባ የዩቲዩብ ቻናላችንን እንዴት ማሳደግ እንችላለን ቁጥር 1 ላይ የምናገኘው የዩቲዩብ ቻናላችንን ሊንክ በተለያዩ ሶሻል ሚዲያዎች ሼር ማድረግ ማለት ደግሞ ቀጥታ አሁን እዚህ ጋር ቪዲዮ ላይ የምትመለከቱትን የዩቲዩብ ቻናላችንን ሊንክ እዚህ ጋር ቪዲዮ በምታዩት መልኩ የዩቲዩብ ቻናላችንን ሊንክ ቀጥታ በሶሻል ሚዲያዎች ሼር ማድረግ ቴሌግራም ላይ ዋትስአፕ ግሩፖች ላይ ቴሌግራም ግሩፖች ላይ ፌስቡክ ግሩፖች ላይ ኢንስታግራም ስቶሪ ላይ ኢሞ ስቶሪ ላይ በተለያዩ መንገዶች ሼር ማድረግ ትችላላችሁ ይሄ መንገድ በመጠቀም የተለያዩ ሶሻል ሚዲያዎች ላይ ያሉ ሰዎች የእናንተ ቪዲዮ የሚመቻቸው ወይ ደግሞ ቪዲዮ ናዩትና የተመቻቸው ከሆነ ሰብስክራይብ ላይክ ኮሜንት ያደርጉ ይወጣሉ ማለት ነው እና እንደዚሁ ማድረጋችሁ ሰብስክራይብ እና እይታ ማግኘት ትችላላችሁ ማለት ነው ቁጥር 2 ላይ ስንገባ ደግሞ የምንለቀው ቪዲዮ ላይ ሃሽታግ መጠቀም ወይ ደግሞ የመሰላል ምልክቷን ተጠቅመን የተላልቅ የዩቲዩብ ቻናል ስም መጻፍ አሁን ለምሳሌ እዚህ ጋር እንደምትመለከቱት ቪዲዮውን አፕሎድ ስናደርገው ዲስክሪፕሽን ላይ መሰላል እንጠቀምና የተላልቅ ቻናሎችን ስም እንጽፋለን ዲስክሪፕሽን ላይ ማለት ነው አሁን ለምሳሌ ይሄን ቪዲዮ ያያችሁ ከሆነ ዲስክሪፕሽን ላይ ተጽፎ ታገኙታላችሁ የተለያዩ ይታያሉ ብዬ ያሰብኳቸው የቪዲዮ ስሞች የተለያዩ ሀገሮች የድራማዎችን ስም እና የተለያዩ ሃይማኖት የሆኑ ትምርታዊ ርዕሶችን ብቻ ማለት ነውና ዲስክሪፕሽን ላይ መሰላልን በመጠቀም እንጽፍና እናስቀምጣለን ማለት ነው ኦሬዲ እኔ ጽፌ ያስቀምጫለሁ ከፈለጋችሁ እናንተ ያን ጽሁፍ ጽፌ ያዘጋጁት አለ ዲስክሪፕሽን ላይ ያለውን ጽፌ ያዘጋጁትን እናንተ ኮፒ ብላችሁ የራሳችሁ ቪዲዮ ላይ ዲስክሪፕሽን ላይ ፔስት ብላችሁ መልቀቅ ትችላላችሁ ይሄም ጥቅሙ ዩቲዩብ ላይ ማንኛውም ሰው ሰርች ሲያደርግ ለምሳሌ ቪዲዮ አሁን ለምሳሌ ቤቶች ድራማ ታውቁታላችሁ አብዛኞቻችሁ አሁን ለምሳሌ ሃሽታግ ብዬ ቤቶች ድራማውን ዲስክሪፕሽን ላይ ጽፌዋለሁ ሌላኛው ሰው ደግሞ ዩቲዩብ ላይ ገባና ቤቶች ብሎ ሰርች ሲያደርግ ወይ ደግሞ ቤቶች ድራማ ብሎ ሰርች ሲያደርግ ድራማው ይመጣልታል ከዛም ቀጥሎ ደግሞ የኛ ቪዲዮዎች ተያያዥነት ሆኖ ከስር ይመጣል ሰርች ሲያደርግ የኛም ቪዲዮ ይመጣል ማለት ነው እያንዳንዱ ቪዲዮ ላይ ዲስክሪፕሽን ላይ የመሰላል ምልክቷን በመጠቀም እነዚህ ነገሮች እንጽፋለን ይታያሉ ብላችሁ የምታስቡት ወይ ደግሞ አሪፍ ይታያለው ቪዲዮ ስሙን ታይትሉን ማለት ነው ሃሽታግ ወይ ደግሞ መሰላልን በመጠቀም እንጽፋለን ማለት ነው ዲስክሪፕሽን ላይ እንደዛ አድርገን መጠቀም እንችላለን እሱም አሪፍ እይታን ወይ ደግሞ ሰብስክራይብ የሚያስመጣልናል ማለት ነውና ይሄን መጠቀማችን እንዳትረሱ ሶስተኛው ስንሄድ ሶስተኛው የምናገኘው የአፕሎድ የምናደርገው ቪዲዮ ማለት ደግሞ አሁን ለምሳሌ አፕሎድ አሁን ይሄን ቪዲዮ አፕሎድ ሳደርገው አፕሎድ ብቻ ማድረግ ብቻ አይደለም አሁን ለምሳሌ እናንተ ወደ ዩቲዩብ ያን ቪዲዮ ወደ ዩቲዩብ ስጭኑት ቀጥታ ጭናችሁት ብቻ መውጣት ብቻ አይደለም ያን ቪዲዮ የለቀቃችሁን አፕሎድ ያደረጋችሁን ቪዲዮ በተለያዩ ሶሻል ሚዲያዎች ሼር ማድረግ አለባችሁ አሁን ለምሳሌ ፌስቡክ ግሩፖች ላይ ቴሌግራም ግሩፖች ላይ ኢሞ ግሩፖች ላይ የተለያዩ ብቻ ታውቁታላችሁ አብዛኞቻችሁ እነዚህ ከሰው ጋር ኮሚኒኬት የምታደርጉ ሰዎች ወይ ደግሞ ግሩፖች ላይ የምትነጋገሩ ሰዎች ይሄን ነገር ታውቁት ይመስለኛልና ያንን የቪዲዮአችሁን ሊንክ ቀጣ ኮፒ ብላችሁ በመውጣት ይሄዳችሁ በተለያዩ ሶሻል ሚዲያዎች ፔስት ማድረግ ከዛ ያን ቪዲዮ ሰዎች ሲያዩ ደግሞ ወደ እናንተ ቻናል ይመጣሉ ቪዲዮን ያዩታል ከዛ ሰብስክራይብ እና ላይክ ያርጉ ኮሜንት ያርጉ ይወጣሉ ማለት ነው ማድረጋችሁን እንዳትረሱ ማለት ነው እና ያው ቪዲዮን ኮፒ ብላችሁ ወጣችሁ በተለያዩ ሶሻል ሚዲያዎች ግሩፖች ላይ እንዲሁም በራሳችሁ የገፈታችሁ ግሩፕ ቻናል ካለ እንደዛውም እየሄዳችሁ ፔስት ማድረጋችሁን እንዳትረሱ በጣም ጥቅም አለውና ወደ አራተኛው ስንገባ ደግሞ አራተኛ ላይ የምናገኘው አፕሎድ የምታደርጓቸው ቪዲዮዎችን ሊንካቸውን የተለያዩ የዩቲዩብ ቻናሎች ላይ እየሄዳችሁ ፔስት ማድረግ ስላችሁ ቀጥታ ሄዳችሁ ፔስት ብቻ ማድረግ አይደለም
ይሄ አሁን በአሁን ሰዓት ቅጣት ያስመጣል። ዝም ብሎ እየሄዳችሁ ኮፒ ያደረጋችሁ ፔስት ማለት ሊንካችሁ ማለት ነው። እየሄዳችሁ ዝም ብላችሁ ኮፒ ናችሁ ፔስት ማለት ቅጣት ያስመጣል። እሱም እንዴት ነው የሚያስመጣባችሁ? ለምሳሌ እኔ ቪዲዮ ላይ የእናንተን የቪዲዮአችሁ ሊንክ ወይ ደግሞ ማንኛውም ሊንክ አምታችሁ እንዲ ቻናል ላይ ፔስት ታደርጉ ያን ቪዲዮ በተደጋጋሚ ሪሙቭ ማድረግባችሁ ከሆነ ዩቲዩብ ይቀጣችኋል። እና ይሄ ስለዚህ ብዙም እውቀቱ አላስኩማውን ግን እናንተ ይሄ ማድረግ በፍጹም የተከለከለ ነው። እና ይሄን እንዴት ነው ሼር አድርጉ ሲላችሁ እንዴት ነው የምታደርጉት? አሁን ለምሳሌ ቪዲዮውን ታዩታላችሁ። አሁን ለምሳሌ ይሄን ቪዲዮ ያያችሁት ከሆነ ቪዲዮ ላይ የተመቻችሁ ነገር፣ ያልተመቻችሁ ነገር፣ ቅር ያላችሁ ነገር፣ የተመቻችሁ ብቻ አንድ ነገር ተፈልጉና ያንን ኢንከኑም ሆነ ጥሩ ጎኑን ትጽፉና ከዛ በዚሁም የኔን ቻናል ተቀላቀሉ፣ የኔን ቻናል ሰብስክራይብ አድርጉ ወይ ደግሞ የኔን ቻናል ፎቶ በመንካት ፕሮፋይሉን በመንካት እየገባችሁ ሰብስክራይብ አድርጉኝ የሚል ከአስተያየቱ በታች እቺን አስተያየት ጣል ብታደርጉ ደግሞ በጣም አሪፍ ነው። እኔ በጣም ስለጠቀመኝ ነው ማለት ነው። አብዛኛው ተቆኛላችሁ ቢያስባለሁ የሆነ ሰዓት ላይ መጀመሪያ ነበር ኮሜንት ማድረገው ፊልሞች ላይ፣ ድራማዎች ላይ፣ የተለያዩ ሃይማኖት ነክ ቪዲዮ ላይ በቃ ኢትዮጵያዊ ቻናሎች ላይ የቁ መጀመሪያ ላይ ፈረስተ ላይ ሰብስክራይብ አድርጉኝ የሚለውን ስለ ቪዲዮ አስተያየት አድርጌ አስቀምጥ ነበርና ይሄ በጣም ይጠቅማችኋል። እና ደግሞ የተለያዩ የዩቲዩብ ቻናሎች ላይ እየሄዳችሁ ከሰው ጋር መግባባት አለባችሁ። አሪፍ ኮሜንቶችን መጻፍ፣ የተለያዩ ነገሮችን አስተያየት መስጠት እና ያን ስታደርጉ ላይክ ታገኛላችሁ፣ እዛው ላይ ሪፕላይ ኮሜንት ታገኛላችሁ። ከዛው ደግሞ የተመቻችሁ ደግሞ ሰው ካለ እየገባ ቻናላችሁን ሰብስክራይብ ያደርጋል ማለት ነው። ይሄንም አብዛኞቻችሁ ዩቲዩብ የምትጠቀሙ ልጆች ታውቁታላችሁ ቢያስባለሁ። በጣም ምርጥና አሪፍ ነገር ነውና ይሄን ሞክሩት። ቀጣይ ላይ የምናገኘው ወደ አምስተኛው ስንሄድ አምስተኛ ላይ የምናገኘው አሁን ለምሳሌ ዩቲዩብ ላይ ሰዎች ቅድም እንደነገርኳችሁ ሰዎች ዩቲዩብ ላይ ሰርች ሲያደርጉ መጀመሪያ የኛ ቻናል እንዲመጣ ከፈለግን እዚህ ጋር በቪዲዮ በምታዩት መሰረት ይሄን ነገር መሙላት እንችላለን። አድቫንስ ቻናል ካይወርድ ይባላል። እሱ ላይ ገብታችሁ አሪፍ ዩቲዩብ ላይ አሪፍ እይታን ያገኘ ወይ ደግሞ ዩቲዩብ ላይ አሪፍ ተመልካች ያለውን ቻናል ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ታይትሉን እንጽፋለን እዚህ ጋር በቪዲዮ መሰረት ወይ ደግሞ የእናንተን ቻናል ሊሆን ይችላል፣ አሪፍ የሚታዩ ቪዲዮዎች ሊሆን ይችላሉ፣ ታይትሉን፣ ስሙን፣ የቪዲዮውን ወይ ደግሞ ቻናሉን ድረስ ቻናል ካይወርድ ላይ ጽፈን ሰዎች ሰርች ሲያደርጉ መጀመሪያ የኛ ቻናልም እንዲመጣ ይረዳናል። እሱን መጠቀም ትችላላችሁ ማለት ነው። እሺ ወደ ስድስተኛው ስንሄድ ደግሞ ስድስተኛ ላይ የምናገኘው ኢንድ ስክሪን ነው። እሱም ጥቅሙ ምንድነው? አሁን ለምሳሌ መጨረሻ ላይ አሁን ለምሳሌ ቪዲዮውን የእናንተ ቪዲዮ ታይቶ ሲያልቅ የእናንተ አንድ ቪዲዮ 100,000 1 ሚሊዮን ሊታይ ይችላል። ግን ኢንድ ስክሪን እና ካርድ የምናስገባ ከሆነ ጥቅም ይኖረዋል። እሱ ምንድነው ጥቅሙ? ኢንድ ስክሪን ስናስገባ ሰዎች ያንን ቪዲዮ ጨርሰው ይተውት ልክ መጨረሻ አካባቢ ዝም ብሎ ሊወጥ እንዳይወጡ ይጠቅማቸዋል። አሁን ለምሳሌ 4 ቪዲዮችን ማስገባት እንችላለን። በዚህ ሁለት 4 ማስገባት እንችላለን። ማለት ደግሞ እናንተን የዩቲዩብ ቻናላችሁን ማስገባት ትችላላችሁ። እሱም ጥቅሙ ምንድነው? የዩቲዩብ ቻናል አመገባው እሱን ነክቶ እናንተ ቻናል ቀጥታ ገብተው ሰብስክራይብ እንዲያደርጋችሁ ይረዳል። 4ቱ ቪዲዮዎች ደግሞ አሪፍ እይታን ያገኙ ሊሆን ይችላሉ፣ ምርጥ ቪዲዮዎች ሊሆኑ ይችላሉ። 4 ቪዲዮዎችን ትመርጡና 4ቱን ቦታ ላይ ታስገባላችሁ። እሱም ጥቅሙ ምንድነው? ያን ቪዲዮ ልክ እንደጨረሱ ቀጣዩ እናንተ ቪዲዮ እንዲያዩ ይረዳችኋል ማለት ነው። ኢንድ ስክሪን ጥቅሙ ይሄ ነው ማለት ነው። እሺ ሰባተኛ ላይ የምናገኘው ደግሞ ካርድ ማስገባት ነው። ሰባተኛ ላይ የምናገኘው ካርድ ማስገባት ነው። እሱም ጥቅሙ ምንድነው? አሁን ለምሳሌ እናንተ አሪፍ እይታን ያገኘ ቪዲዮ ሊሆን ይችላል፣ አሪፍ ተመልካች ያገኘ ቪዲዮ ሊሆን ይችላል። ልክ ቪዲዮውን እየተጫወተ ካርዱን ታስገባላችሁ ማለት ነው። እሱን እንዴት ማስገባት እንዳለባችሁ እዚህ ጋር አሳያችኋለሁ፣ ወይ ደግሞ ሌላ ቪዲዮውን ሰራና አሳያችኋለሁ። እና ጥቅሙ ልክ ቪዲዮውን እየተጫወተ አሁን ለምሳሌ ይሄ ቪዲዮ እየተጫወተ ከሆነ አሁን ከላይ ካርዶች ይገባሉ። ልክ ካርዱ ይገባና ሲሄድ ታይትሉ ወይ ደግሞ የዛ የቪዲዮ ካርድ ያስገባነው ቪዲዮ ታይትሉ የተመቻቸው ከሆነ ያን ታይትል ልክ ሲነቁት ሌላ ቪዲዮ እናንተ ቪዲዮ እንዲያዩ ይጠቅማቸዋል ማለት ነው። ጓደኞቼ በጣም አስፈላጊ ናቸው። እነዚህ ነገሮች መጠቀም ትችላላችሁ ማለት ነው። ወደ ስምንተኛው ስንገባ ስምንተኛ ላይ የምናገኘው ሰብስክራይብ አድርጉኝ ብሎ መናገር። አሁን ለምሳሌ ቪዲዮዎችን እየሰራችሁ ማስታወስ። አሁን ለምሳሌ እናንተ የሚሰሩት ቪዲዮ በጣም መሳጭ ወይ ደግሞ በጣም አሪፍ ቪዲዮ ሊሆን ይችላል። ስለዚህ እዛ ተመስጠው ቪዲዮ ሲያልቅ ረስተውት ሊወጡ ስለሚችሉ ቪዲዮውን እየሰራችሁ ያለው ወይ መጀመሪያ ስገቡ ወይ መሃል ላይ ወይ ደግሞ መጨረሻ ላይ ቪዲዮውን ይሄን ቪዲዮ ከተመቻችሁ ሰብስክራይብ ማድረጋችሁን እንዳትረሱ ብሎ መናገር። ሰብስክራይብ የማሳደግ አሪፍ ዘዴ ነውና እናንተ ይሄን ማስታወሳችሁን እንዳትረሱ ማለት ነው። እሺ ወደ 9ኛው ስንሄድ ደግሞ 9ኛ ላይ የምናገኘው የደውል ምልክቷን ተጫኑ ብሎ ማስታወስ። አሁን ለምሳሌ አብዛኞቹ ሰብስክራይብ አድርገው ወይ ደግሞ የደውል ምልክቷን አንዴ ነክተዋት አሁን ለምሳሌ ዩቲዩብ አዲስ አፕዴት ያደረገው ነገር ነው። ይሄ ትንሽ ቆይቷል ግን አፕዴት የተደረገ ነው። እዚህ ጋር ቪዲዮ ላይ እንደምትመለከቱት ልክ የደውል ምልክቷን አንዴ ሲነኳት አማራጣችኋል። ልክ እዚህን ምርጫውን የመጀመሪያው ላይ ካላረጉት የደውል ምልክቷን መጫኑ ምንም ጥቅም የለውምና ሰብስክራይብ የምትሏን በተም ንኳት ብቻ ሳይሆን የደውል ምልክቷንም በጥንቃቄ ማንካታቸውን እንዳይረሱ ማስታወስ አለብን። እሱም ጥቅሙ እናንተ የምትለቁት ቪዲዮ አሪፍ እይታን ሊያመጣላችሁ ይችላል። እሱም እንዴት ነው የሚመጣው?
እናንተ የምትለቁት ቪዲዮ ተደራሽነቱ በሰፋ ቁጥር እይታችሁ እንደዛው ይጨምራል ማለት ነው። አሁን ለምሳሌ እኔ የምለቀው ቪዲዮ ለዛ ሰው ወይ ደግሞ ለተመልካቼ ወይ ደግሞ ለቤተሰቦቼ ማይደርሳቸው ከሆነ ቪዲዮን ሊያዩት አይችሉም ማለት ነው። ስለዚህ የደውል ምልክቱን መንካታቸው ማስታወስ አለብን። የደውል ምልክቱን ሲነኩት የሚለቀው ቪዲዮ በፍጥነት ይደርሳቸዋል ማለት ነው። የዛኔ ቪዲዮን ኖቲፊኬሽን ላይ ክሊክ በማለት ቪዲዮን ማየት ይችላሉ ማለት ነው። እና የደውል ምልክቱን መንካታቸውን እንዳትረሱ ማለት ማስታወስ ወይ ደግሞ የደውል ምልክቱን እንዲነኩት ማስታወስ አለብን ማለት ነው። እሺ መጨረሻና 10ኛ ላይ ማገኘው ምንድነው? ራሳችንን ማስተዋወቅ ወይ ደግሞ ወደ ቻናላችን አዳዲስ የሚገቡ ሰዎችን ራሳችንን ማስተዋወቅ። ለምሳሌ ወደ ቻናላችን የሚገቡ አዳዲስ ተመልካቾች ወይ ደግሞ አዳዲስ ቤተሰቦችን ራሳችንን ለነሱ ማስተዋወቅ አለብን። ስማችንን ሊሆን ይችላል፣ የተለያዩ ነገሮችን ሰብስክራይብ እንዲያደርጉ ማስታወስ፣ ቪዲዮውን የሚለቁትን ቪዲዮ ባጭሩም ቢሆን መንገር። አሁን ለምሳሌ እኔ አዳዲስ ለሚገቡ ተመልካቾች ወይ ደግሞ ይሄን ቪዲዮ ለምታዩት ልጆች ላስታውቃችሁ። ረሻድ ነኝ ከረሻድ አፕ የዩቲዩብ ቻናል እና የሚለቃቸው ነገሮች ስልክን እና ስለ ኮምፒውተር ስለ ዩቲዩብ አንዳንድ ነገሮችን ያስተምራሉ ብዬ ማሰባቸው ነገሮች ለእናንተ እለቅላችኋለሁ። አሁን ለምሳሌ ይሄ በአጭሩም ቢሆን ራሴን እያስተዋወቁ ነው ማለት ነው። አሁን ለምሳሌ እንደዚህ እናንተም የምትለቁትን ነገር ያስተምራሉ ወይ ደግሞ የተለያዩ ነገሮችን በአጭሩም ቢሆን አዲስ ለሚገቡ ሰዎች ማስተዋወቅ አሪፍ ነው፣ ይጠቅማል ማለት ነው። ይሄም ሰብስክራይብ እንዲያደርጓችሁ ቪዲዮዎችን ሼር እንዲያደርጉላችሁ የተለያዩ ነገሮች ይጠቅማል ማለት ነው። ይሄን ማድረጋችሁን እንዳትረሱ ማለት ነው። መጨረሻ ላይ ደግሞ ያሉት ምንድናቸው? ታይትል ታምሌል መጠቀም። እነዚህ ደግሞ በጣም ወሳኝ ነገሮች ናቸው ለቻናላችሁ እድገት ማለት ነው። የምሬ ነው የምላችሁ። ታምሌል ዝም ብሎ ጽፎ ምናምን በቃ ኤዲት አድርጎ መልቀቅ አይደለም። ታምሌል ላይ ሲሰሩ ሰዓት ካላችሁ እናንተ ሰዓት ካላችሁ ታምሌል ሲሰሩ በጣም ተጨንቃችሁ በጣም ተጠባችሁ የሚሰሩት ከሆነ እንደዛውም ቻናላችሁ እድገቱ በጣም ነው ሃይ የሚሆነው በጣም ትልቅ ይሆናል ማለት ነው። አሁን ለምሳሌ ይሄን ቪዲዮ ታምሌሉ እዚህ ጋር እያያችሁት ነው መሰለኝ አይደል? ታምሌሉ 1000 ሰብስክራይብ በሳምንት ማግኘት ሊሆን ይችላል ወይ ደግሞ አሁን ለምሳሌ ይሄን ታምሌል የማረገው ማለት ነው 1000 ሰብስክራይብ ሊሆን ይችላል ወይ ደግሞ 100 ሰብስክራይብ በሳምንት ማግኘት ሊሆን ይችላል። ስለዚህ ይሄን ሳረግ በጣም ብዙ ተመልካቾች ይመጣሉ። እንዴት ሊሆን ይችላል ለምን የሚለውን ሀሳባቸው ላይ አድርገው ማለት ነው። ግን እና እኔ ግን ለእናንተ ይሄን ቲፕ ልሰጣችሁ ነው የመጣሁት እንጂ በሳምንት እንዴት በአንድ ቀን እንዴት ሰብስክራይብ ማግኘት እንዳለባችሁ ወይ ደግሞ በሳምንት እንዴት 1000 ሰብስክራይብ ማግኘት እንዳለባችሁ አይደለም እዚህ ጋር ልነግራችሁ የመጣሁት። ግን እነዚህ ነገሮች ከተጠቀማችሁ በሳምንት 1000 ሰብስክራይብ እንደው ምንም ነው፣ ከዛም በላይ ልታገኙ ትችላላችሁ። ይሄ ግልጽ ነው እና እነዚህ ነገሮችን መጠቀማችሁን እንዳትረሱ ማለት ነው። እና ታይትልና ታምሌል በጣም ወሳኝ ነገር ናቸው። ታይትል ስላችሁ የቪዲዮ ርዕስ ወይ ደግሞ ለምትለቁት ቪዲዮ ጽሁፉ ማለት ነው። ርዕሱ የቪዲዮ ርዕስ በጣም ወሳኝነት አለው። አሁን ለምሳሌ አሁን ይሄን ቪዲዮ ስለቀው በሳምንት 1000 ሰብስክራይብ እንዴት ማግኘት እንችላለን ወይ ደግሞ በሳምንት 100 ሰብስክራይብ እንዴት ማግኘት እንችላለን ብዬ ብለቀው በጣም ተመልካች አገኛለሁ። ይሄን አውቃለሁ። ግን ይሄን እንዴት የዩቲዩብ ቻናላችሁን ማሳደግ እንዳለባችሁ ደግሞ ብዬ ብለቀው ኖሮ ደግሞ ብዙም ተመልካች ላላገኝ ይችላልና በየጊዜው ልቀያየረው ይችላልው። ለዚህም በጣም ይቅርታ ጠይቃለሁ። ግን ይሄ ቪዲዮ በጣም መታየት ስላለበት ደግሞ በየእለቱ በየሳምንቱ ልቀያየረው ይችላልውና ይሄን ነገር ማወቅ አለባችሁ። አሁን ለምሳሌ እኔ ይሄን ቪዲዮ ስለቀው እንዴት ዩቲዩብ ላይ አሪፍ እይታ ማግኘት እንችላለን ብዬ ብለቀውና እንዴት በሳምንት ወይ ደግሞ በአንድ ቀን 1000 ሰብስክራይብ ማግኘት እንችላለን ብዬ ብለቀው እይታው አንድ አይደለም። ይሄን አብዛኞቻችሁ አላችሁና ታይትል ላይ ጥንቃቄ ማድረግ አለብን። ታይትል ቪዲዮ ስትለቁ ታይትል ላይ አሪፍ ታይትል ብትጠቀሙ በጣም ለእናንተ አሪፍ እይታን እና ሰብስክራይብን ሊያስመጣ ይችላል ለእናንተ ቪዲዮ ማለት ነው። ያው ወሳኝነት ያላቸው ሁለቱ ነገር ናቸው። ሁለቱ ነገሮች በጣም ተጠንቅቃችሁ መስራት አለባችሁ ማለት ጓደኞቼ። እና አሁን ከጠቀስኳቸው ውጪ አሪፍ አስተያየት ወይ ደግሞ ማንኛውም አስተያየት ካላችሁ ኮሜንት ላይ መጻፋችሁ እንዳትረሱ ፕሊዝ። ለሌሎች የዩቲዩብ ቻናል ያላቸው ልጆች ይጠቅማልና። ወይ ደግሞ ኮሜንት ላይ ደግሞ ካጻፋችሁ ደግሞ በውስጥ መስመር ቁጥሬ ዲስክሪፕሽን ላይ ያለ በውስጥ መስመር ገብታችሁ ሐሳብና አስተያየታችሁን ልትገልጹልኝ ትችላላችሁ ማለት ነው። ይህ ቪዲዮ እንድሰራና ሐሳብና አስተያየታችሁን ደግሞ ለሰው ይጠቅማል ብላችሁ ሐሳብ የሰጣችሁኝ በውስጥ መስመር ለነገራችሁ ልጆች በጣም አመሰግናለሁ። በተለይ ደግሞ ሐላል ሚዲያን በጣም ማመስገን ፈልጋለሁ እና ቻናሉን ገብታችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እዚህ ቪዲዮ ላይ እሱም አስተዋጽኦ ስላለው ነው እና እንደዚሁም ኮሜንት ላይ እንደዚሁም ሰብስክራይብ እስቲ እንደራግ እስቲ የዩቲዩብ ቻናላችን እናሳድግ። በዚህ አመት ውስጥ በጣም ብዙ የኢትዮጵያ ቻናሎች ተከፍተዋል። እስቲ እነሱም ቴሌግራም ላይ ግሩፕ አላቸው። የነሱንም ከፈለጋችሁ ግሩፓቸውን ዲስክሪፕሽን ላይ ወይ ደግሞ የመጀመሪያ ኮሜንት ላይ እናስቀምጥላችኋለን። እዛ ገባችሁ ተቀላቀሉ እና ቻናላችሁን ፕሮሞት አድርጉ። እስቲ ዩቲዩብ ላይ ዝም ብሎ መቀመጥ አይደለም እና ዩቲዩብ ላይ መስራት ይቻላል። በጣም አሪፍ ቢዝነስ ነው። ይሄን ታውቁታላችሁ በሰበላ አብዛኞቻችሁ ለማታውቁት ዩቲዩብ ላይ በጣም መሸቀል በጣም ቢዝነስ ብር ማግኘት ይቻላል። በቃ
እንደስከፈለጋችሁ ድረስ መስራት ይችላልላችሁ አቅሙ ካላችሁ ማለት ነው እና የናንተ የምትለቁት ነገር ይወስናል ይሄን ነገር ማወቅ አለባችሁ በተለይ ደግሞ ዩቲዩብ ላይ የሆነ ነገር ለመልቀቅ ስታስቡ ዩቲዩብ ላይ ሰው የሚመለከተው ምንድነው ይሄ ምን ብለቀስ ይሻላል የሚለው አብዛኞቹ ዩቲዩብ ቻናሎች ላይ የገባችሁ እይታቸው መመልከት ይችላልላችሁ እነሱ ነገር ስትለቁ ምን በሰራ ተመልካች አገኛለሁ ምናምን የሚለውን ፎከስ ማድረግ አለባችሁ ዝም ብላችሁ አንድ ሀሳብ ይዛችሁ ወሬቱ መታችሁ ስራ መጀመር ሳይሆን እሱ ብዙ ጊዜ ሊፈጅባችሁ ይችላል እና አሪፍ ነገሮችን አሪፍ ሀሳቦችን ደግሞ ብታፈልቁ በጣም ሞር አሪፍ ተቀባይነትን ከዩቲዩብ ላይ ታገኛላችሁ ማለት ነው በየጊዜው ቪዲዮ የምትለቁ ደግሞ ከሆነ ዩቲዩብ ራሱ ሪኮመንድ ያደርግላችኋል ለእናንተ ቪዲዮ ወይ ደግሞ ዩቲዩብ ራሱ ቪዲዮዎችን ያስተዋውቅላችኋል በየጊዜው ቪዲዮዎችን ወደፊት ያመጣላችኋል ዩቲዩብ ማለት ዩቲዩብ ራሱ እርዳታ ያደርጋል ዩቲዩብ ዝም ብሎ አይደለም እናንተ በጣራችሁ ቁጥር ዩቲዩብ ዝም አይላችሁም የእናንተን ጥረት አይነ ደግሞ ዩቲዩብ እናንተን ያግዛችኋል ይሄን ማስበውበት ዩቲዩበር የሆኑ ቻናሎች አሉ እነሱን ቻናሎችን መቀላቀል እንዳትረሱ ይጠቅማል እነሱም ሰብስክራይብ እናንተም ሰብስክራይብ ታደርጉ እነሱም ሰብስክራይብ ያደርጋሉ ማለት ነው ያው ሰብ ጥቅም አለው ይሄም ቪዲዮውን የሰውን ቪዲዮ አይተን ኮሜንት እንጽፋለን ሰብስክራይብ እናደርጋለን ያም ሰው እንደዚህ ሲያደርገን ደግሞ አሪፍ ሰብስክራይብ እና እይታን እናገኛለን ማለት ነው ይሄም ጥቅም አለው ወሬ በዛውባችሁ እስካሁን ለነበረን ቆይታ በጣም አመሰግናለሁ ረሻድ ነኝ ከረሻድ አፕ የዩቲዩብ ቻናል እና ሰብስክራይብ ማድረጋችሁን እንዳትረሱ የደውል ምልክቷን መንካታችሁን እንዳትረሱ ሐሳብና አስተያየት ካላችሁ ኮሜንት ከታች አለ መጻፍ እንዳትረሱ ቪዲዮ ያስተምራል ብላችሁ ካሰባችሁ ሶሻል ሚዲያዎች ላይ ሼር ማድረጋችሁን እንዳትረሱ ይሄንም የምታደርጉ ልጆች አላችሁ አይቻለሁ በጣም ነው ማመሰግነው የኢትዮጵያ የዩቲዩበሮችን ቻናል ማግኘት ከፈለጋችሁ የመጀመሪያ ኮሜንት ወይ ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ እየገባችሁ ቻናላቸውን ሰብስክራይብ ማድረግ እነሱም እናንተን እንዲያረጋችሁ ማስተዋወስ ትችላላችሁ ማለት ነው እና እንደዚህም ያረጋችሁ ቻናላችሁ ማስተዋወቅ እንችላለን እና ቪዲዮ ረዝሟል እስከመጨረሻው ስለተከታተላችሁ በጣም አመሰግናለሁ እና ቻናል ካላችሁ እኔ ሊንክ አላነሳም ስለዛ ሊንኮቻችሁን ማስቀመጥ እንዳትረሱ ሊንክ ዝም ብሎ ማስቀመጥ አለ ማለት ለምሳሌ እኔ ሊንክ እንዲነሳ አላረኩም ከዩቲዩብ ግን ሰዎች ወደኔ ቻናል ገብተው ሊንካቸውን ሲለቁ ዩቲዩብ ያነሳዋል እና ያ እንዲያውን ከፈለጋችሁ ጽሁፍ ትንሽ ጽሁፍ አሁን ለምሳሌ ስለ ቪዲዮ አስተያየት መጻፍ ትችላላችሁ እኔ ስለመለቀው ቪዲዮ አስተያየት ጽፋችሁ ሊንካችሁን ሰብስክራይብ አድርጉኝ የሚለው ነገር ማስቀመጥ ትችላላችሁ ይሄን ማድረግ ትችላላችሁ ፈቅጃለሁ ስለዚህ በጣም ነው ማመሰግናችሁ እስካሁን ለነበረን ቆይታ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዙ ይብልኝ ጓደኞቼ ቻው ጓደኞቼ